የኤፌሶንን መጽሐፍ እናነባለን እናጠናለን። ተነስተን ቆመን ቅዱስ ቃሉን ከኔ ጋር ብናነብ ደስ ይለኛል። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ ዛሬ እስከ 14 ያለውን ቶሎ ብዬ ነካለው። በተለይ ከ4 እስከ 14 ሐሳቡ አንድ ስለሆነ ቶሎ ብለን ሶስተኛ ሳምንት ትምርታችንን እንቀጥላለን። በጣም ደስ ብሎኛል። የጌታ ህልውና ቤቱን ሞልቷል። አሜን አሜን አሜን። ምዕራፍ 1 ከቁጥር 3 ጀምሮ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ሃሌሉያ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጸግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንዳሳቡ የፍቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይ በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፍቃዱ ምክር ሁሉ የሚሰራ እንደርሱ ሐሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተ ደግሞ የእውነትን ቃል አውቃ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው። ሃሌሉያ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህንንም ለክብሩ ምስጋና ይሆናል። አሜን በሉ እስቲ። አንድ ቁጥር ብቻ ከኔ ኋላ ተከተላችሁ አውጁ። ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንድንሆን ዘንድ በክርስቶስ መረጠን። ባለፈው ሳምንት ቶሎ ብዬ አጠር አድርጌ እንደ መግቢያ እንግዶች ብዙ ስላላችሁ ያየነውን እንደ መግቢያ ልናገር። ታውቃላችሁ ሐዋርያው ቅዱስ ጳውሎስ ስለ ራሱ ማንነት ከሰላምታ ጀምሮ ከቁጥር 1 ጀምሮ በእግዚአብሔር ፍቃድ የጌታ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ብሎ ራሱን የኢየሱስ ሐዋርያ ወይም እግዚአብሔር ፈቅዶ በሐዋርያነት ኦቶሪቲ የሰጠው የተሾመ ከሰው ሳይሆን ሿሚው ራሱ ላኪው ራሱ እግዚአብሔር እንደሆነ አስረግጦ ከተናገረ በኋላ እኔ የሰው አገልጋይ አይደለሁም የክርስቶስ ሐዋርያ ነኝ ይላል። ይሄ በጣም ትልቅ ምስጢር ነው። ሳምንት ያየነው ነው። ይሄንን ሰላምታ ከጨረሰ በኋላ መጽሐፉ የተጻፈው ለኤፌሶን እንደሆነ የኤፌሶንን ከተማ አይተናል። ወንጌል እንዴት ገባ የሚለውን አይተናል። ወደ ኋላ አልመለስም። ምናልባት ሪቨር ቲቪ ኢትዮጵያ በሚለው ዩቲዩብ ላይ ሲጫን ማየት ትችላላችሁ። ሳምንት ግን እግዚአብሔር በክርስቶስ ባርኮናል የሚለውን ተነጋግረናል። ለመባረክ 5 ጉዳይ ሳንሆን እግዚአብሔር በክርስቶስ ኢየሱስ ምን ብሎናል? ባርኮናል። የመጀመሪያ አማኝ ማወቅ ያለበት እየጣረ እየጋረ የሚሰራውንና የሚያቆመውን ጽድቅ እየገነባ ሳይሆን ተገንብቶ ተሰርቶ ባለቀ በተጨረሰ ጽድቅ ውስጥ ግባ የተባለ እንደሆነ ማመን አለበት። ኢየሱስ ሰርቶ ያልጨረሰልን ምንም ነገር የለም። ስለዚህ ኤፌሶንን ስናጠና 3 ምዕራፍ የሚናገረን ምዕራፍ 1 ምዕራፍ 2 ምዕራፍ 3 የሚናገረው ተሰርቶላችኋል ነው፣ አልቆላችኋል ነው። አሜን አሜን። ስለዚህ አማኝ ለመስራት እንኳን የሚነሳ ከሆነ ለመስራት መነሳቱን መጀመሪያ ቼክ ማድረግ ያለበት ተሰርቶ አልቋል ከሚለው መጀመር አለበት። ምዕራፍ 4 ቁጥር 1 ላይ እንግዲህ ወንድሞች ሆይ እንደ ተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እኔ ጳውሎስ እመክራችኋለሁ ይላል። ኦኬ ምታደርጉት አለ ይላል። ወሳኝ ቁጥር ነው። ምናደርገውን ግን ምናደርገው ከተደረገልን ተነስተን ነው። የገባው ሰው አሜን ይበል። ማደርገውን በሉ እስቲ። የማደርገው ተደርጎ ስላለቀልኝ ነው። ምን ማለት ነው? አሁን አድርጉ ሲባል ስሩ ሲባል ሰው የሚገምተው ጽድቅ ለማቆም ጾሞ ጸልዮ ከእግዚአብሔር ዘንድ ሞገስ ለማግኘት ነው። ሮንግ ነው።
ምራፍ 1 የሚያሳየን እናንተ ተመርጣችኋል ሃሌሉያ ተወስናችኋል ይሄ መጠራት መወሰን የሚለው በዘመናት ቴዎሎጂ አስዘንድ የሚያከራክር ነው እስከዛሬው ቀን ድረስ መጽሐፍ ቅዱስ ግን የሚለውን በግልጽ እናገራለን እዚህ ያለ ሁሉ ጌታን የተቀበለ ጊዜ ሪቨር ኦፍ ላይፍ እጅ ያነሳ ጊዜ አይደለም መልአክ መጥቶ ጀርባህን መታርጎ መንግስተ ሰማያት ያስገባ መጽሐፍ ቅዱስ ሲናገር ዓለም ሳይፈጠር ወየው አሜን በትሉ ደስ ይለኛል ዓለም ሳይፈጠር እስቲ ዓለም ሳይፈጠር በሉ እየገባው ነው ወደ ዛሬው ትምህርት ምን ሳይፈጠር ዓለም የሚለው ሁላችንም እንደምናውቀው ሁለት ትርጉም አለው ኮስሞስ የሚለው ቃል ሁለት ትርጉም አለው ዓለም እሄ የመጀመሪያው ፍጥረት ሁሉ ነው ሁለተኛ ሲስተም ነው ወይም ስርዓት ነው ጳውሎስ ዓለም ሲል ተራራው ወንዙ ሸንተረሩ በእግዚአብሔር የተፈጠረ ነገር ሁሉ ይሄ ሁሉ ፍጥረት ዓለም ነው የሚባለው እሱ ብቻ ሳይሆን ስርዓቱና ሲስተሙም ደግሞ ዓለም ነው የሚባለው ኦኬ እግዚአብሔር እኔና እናንተን ሲመርጠን ፍጥረት በሌለበት ይሄ እኮ አንዳንድ ጊዜ ይሄንን ስታስሙ ወደዚህ ልትሮጡ ትፈልጋላችሁ ልትንደባለሉ ትፈልጋላችሁ መመረጥ የሚለው ከገባችሁ ደረታችሁን ነፍታችሁ ትኖራላችሁ ሰይጣን የማይጫወትበት ሰው ምን አይነት ሰው ነው በለኝ ድግምት ሟርት የማይጫወትበት ሰው መመረጡ የገባው የተመረጥከው ደግሞ ሰዎች ተሰብስበው ኮሚቴ ሆነው አካሄዱ ጥሩ ነው ጨዋ ነው አይሰርቅም እንዶ አንገቱን አጣሞ ነው የሚሄደው መባም ይሰጣል ተብሎ ሳይሆን ማንንም በሌለበት እግዚአብሔር እናንተን መርጫቸዋለሁ አለ አሜን ጎናቻለሁን ተመርጣሃል በሉት ማንንም ሰው በሌለበት ዓለም ሳይፈጠር ጌታ ኢየሱስ ክርስቶስ እኔና እናንተን የመረጠን ማንንም በሌለበት ምንም በሌለበት ምን አይነት ትልቅ አምላክ ነው የምታመልከው ከዘላለም ዘመን ጀምሮ እኔን አስቦ ወለደኝ አንዳንድ ሰው ከኪኒን አምልጨን የመጣሁት ይላል አይደለም ታስበን የመጣው ምን አለጮ አሜን በትለኝ እናትና አባቴ ሳያስቡኝ ነው የመጣሁት ኖ ሰማይ አስቦሃል እግዚአብሔር አስቦሃል በክርስቶስ ተመርጣል አንድ ያመነ ተመርጫለሁ ይበል ድገሙና እንደገና ተመርጫለሁ ወሩ ማቼ ካልከኝ የዓለም ሲስተም በሌለበት ስርዓት በሌለበት ሚታይ ሚዳሰስ በሌለበት እግዚአብሔር አስቀድሞ መረጠን ይሄ እውነት ነው መጽሐፍ ቅዱስ የሚለው ቁጥር 4 ዓለም ሳይፈጠር ነው የተመረጥከው ለመመረጥ ወይም አንድ መራጭ ለመምረጥ ሁለት ነገር እሱ ጋር መኖር አለበት የመጀመሪያ ፍቃድ ቀጥሎ ደግሞ ውሳኔ ሁለት ነገር በጄ ላይ ይዤ ምረጡ ብላችሁ መጀመሪያ ፍቃዳችሁ ነው ቀጥሎ ደግሞ ምንድነው መወሰን አለባችሁ ፓስተር በቃሉ በግራና በቀኝ የሆነ ነገር ይዟል እጄን ሳላሳያቸው ምረጥ ቀኝ ግራ ብለህ ቀኙ የሆነ ነገር ይሆናል ግራው ደግሞ የሆነ ነገር ይሆናል ብለህ አንዱን ነው የምትወስነው አንዱን ነው የምትፈቅደው እግዚአብሔር ለመምረጥ ሲያስብ ሙሉ ፍቃድ አለው ለምን እንደዚህ አረክ ሚለው የለም መጽሐፍ ቅዱስ እንደዚህ ይላል አንዳንድ ሰዎች ታዲያ እግዚአብሔር ከመረጠን የመረጠው ሁሉ ምድን ከሆነ ወንጌል ስርጭት ለምን አስፈለገ? እመለስበታለሁ ኤፌሶን ከጅማሬ እስከ መጨረሻ ጨርስ። ኡነት ፍንተው ብሎ ይገባል። ጮና አሜን በለኝ። እግዚአብሔር ለምን እንደ የመረጠን ዛሬና ያለን? እንዴት ነው የመረጠን? ወስኖ ልጄን ወስኖ ልጄን አድነዋለሁ የኔ ይሆናል ያገለግለኛል በቤቴ ያጥናል ብሎ ወስኗል። ለምን አደረክ ሚለው የለም ለምን ሙሉ ፍቃድ አለው የሰው ፍቃድ አይደለም አምላካችን ትልቅ አምላክ ነው እሺ ሙሉ ፍቃድ አለው በሉ እግዚአብሔር ሉዓላዊ አምላክ ነው ነው የሚባለው ሉዓላዊ ማለት ምን ማለት ነው የማይጠየቅ ለምን የማይባል አንዳንድ ጊዜ ጌታ ቤት ስንቆይ ጌታን እንደንተን እናረጋውና ጌታን እንዲብሎኝኮ እንደዛ ብሎን ይርማል ጌታ መጣና እንደዚህ ምትለው እንደ አባት ስላቀረበ ነው አንዳንዴ ደግሞ ሩቅም ነው አንዳንዴ ቀርበም ነው ዝም ብለህ ስታየው ትልቅ አምላክ ሰማይ ምድር የሰራ ኡፍ ብሎ ሰው ማጥፋት የሚችል ትንሹ አንተ ጋር መጣና መረጥኩ ሲል ኡኡ ነው ማለት ያለበ የቆሎ ጓደኛ አይደለም ተታረገው እግዚአብሔር ትልቅ ነው ተላለ ጮና አሜን በለኝ ባክ አንዳንድ ሰው ጸጋ በስቶለታል ድኗል በክርስቶስ ተመርጧል እየቆየ ሲሄድ ያረጅበትና እግዚአብሔር ላይ ማደግ ይጀምራል እንደ ልቡ መሆን ይጀምራል አትሆንም እንጂ እንደዚህ እግዚአብሔር ሉዓላዊ ነው ስትል እንዴ እስራኤል እኮ አንድ ጊዜ ጠየቀች ወደድኳቸዋል እግዚአብሔር አረታው በምን ወደድከን
ዴ ኤሳውና ያዕቆብ ወንድማማች ናቸው። ኤሳውን ጠላው ያዕቆብን ወደድኩ ለምን ሚለኝ የለም ሉዓላዊ ነኝ ሁሉን ማድረግ እችላለሁ እግዚአብሔር ትልቅ አምላክ ነው መረጥኳችሁ ለምን መረጥከን እንዲው ሚመረጥ ነገር ሳይኖራችሁ አንዳንዶች እንደውም አይደለም ቸርች አከባቢ የቸርች ዘበኛ እንኳን መሆን የማይጠበቅብን ታላቁን ወንጌል አምጥቶ አሸከመን ጎናቻለሁ ተመርጣል ይህ ምርጫ በሉት ተወሰኑ ነው አሜን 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 ይሄ ሲገባ ሰማይ አብ ወልድ መንፈስ ቅዱስ ይወሰነው ምን አይነት ትልቁ ውሳኔ ነው አንድ ሰው ይጮና የኔ ታሪክ ይበል ከጅማሬ እስከ መጨረሻ አምላኬ የሚያውቀው ነው አሜን አሜን ተመርጫለሁ ተናል ደረትን ነፋ ታረጋለ አንድ የተመረጠ ሰው አጨብጭቡ ለእግዚአብሔር ክብር ያምጣባካችሁ ተመርጫለሁ ምርጫው ዘላለማዊ ነው ምርጫው ዓለም ሳይፈጠር ነው አንተ መነሳትና መቀመጤን አወቀ አለ ዳዊት እግዚአብሔር ማለኮ ኤቭሪቲንግ የኛን ዲቴል ነገር የሚያውቅ ነው አንዳንዶችን ከማጻን ሳትወጣ ለይቻለሁ ይለዋል አንዳንዶቹን ይሄ ሲገርመን ኤርሚያስ ሳልጸነሳው ገና በእናቴ ማጻናው ወይ ጉድ ስንል ኤፌሶን ላይ መጣና ደሞ ማጻንም ይባል ሳይኖር ወላጅቱም ሳትኖር ዓለምም ሳይኖር ቋሚም ማስቋሚም ሳይኖር ዓለም ሳይፈጠር እናንተን መርጫቸዋለሁ አለ ሃሌሉያ አንድ ያመነ ጁን ያንሳና ተመርጫለሁ እኔ ማለት እግዚአብሔር ወስኖ የመረጠኝ ነኝ ወዳጆቼ እግዚአብሔር ሰው አይደለም ማhall ላይ ሐሳቡን አይቀይርም ለዚህ ነው ከወደኔ መጥቶን ከቶ ወደ ውጪ አላወጣቸው እግረ መንገድ አይደለም የመጣው ጌታን ያገኘህበት ሲስተምና ሁኔታ ነው እኮ አንተን የሸወደ አሜን አሜን እስቲ ጆቻችሁን አንሱና እኔ በሉ ተመርጫለሁ መንፈሳዊ በረከት ማለት የመጀመሪያው መመረጥ ነው ሳምን ስለ መንፈሳዊ በረከት አውርተናል ብዙ ሰዎች መንፈሳዊ በረከት በሰማይ ስፍራ በመንፈሳዊ በረከት ይባርከን ሲባል ቶሎ ብሎ በሰርታል ይለናል ኖ እሱ አይደለም ሳምን ተነጋግረናል ታዲያ በረከቱ ምንድነው ይሄው በረከት አንድ ቁጥር 4 ላይ ጳውሎስ ምንድነው የተባረከው መመረጥ ሃሌሉያ አንተ ስለሚሰራ ቤት ታስባለ አንተ ስለሚበላ እንጀራ ታስባለ ኖ እግዚአብሔር ለአንተም ለደሃው ለአመነው ለአላመነው እኩል ጻይ ያወጣል ጻይ ላንተ መውጣቱ ስፔሻል ያረግም ስፔሻል ያረገ ዓለም ሳይፈጠር በክርስቶስ መታወቀ ነው አሜን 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 መኪና ስለነዳ ስፔሻል አትሆንም ዛሬ እናገራለሁ ግራውንድ ፕላስቲን ስለሰራ ስፔሻል አትሆንም ጎናቻ አንተ ልዩም ያረገ በሉት በዚህ ዓለም ውስጥ ገና ሳትመጣ እግዚአብሔር አንተን አስቦ ወስኖ መርጦሃል የተመረጠ ትውልድ ሁለተኛ ጴጥሮስ የንጉስ ካህናት ቅዱስ ህዝብ ለርስቱ የተለየ ወገን ቀድሞ ወገን አልነበራችሁም በመርጫ ውስጥ ግን እግዚአብሔር ወገን አደረጋችሁ እጆቻችሁን አንሱ ወገን ሆኛለሁ ብላችሁ አውጁ ባካችሁ ተመርጫለሁ በሉ ኤፌሶንን እየተማርን ደንነታችን እየጎላ ይሄዳል መግቢያ ላይ ኤፌሶን ቱምቢ ነው ብያችኋለሁ አማኝ ሚለካበት ሚዛን ነው ሰው ሚዛን ላይ ወጥቶ 54 74 95 እንደሚባል ኤፌሶን ላይ ስትቆሙ ማንነታችሁን ታገኛላችሁ ጎረቤት የነገራችሁ የናንተ ማንነት አይደለም የናንተ ማንነት የተመረጠ አሜን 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 ዘርህ ምንም ይሁን ቋንቋ ምንም ይሁን ስለሱ አይ ዶንት ኬር ሰማይ ግን መርጦሃል ሲተባረክ ያለው በሉ ድገሙ እንደገና ምንድነው መባረካችሁ መመረጣችን ዛሬ በረከቶቹን ምን ዘረዝረው ዝም ብሎ ተባረኩኝ አም ብለስ ሃሌሉያ ብቻ ሳይሆን መሬት ሲወርድ ለካ ተባርከሃል ያለው ሰማይ መርጦህ ነው እንዴ ከበድ ያለ ሰው እንኳን ወንድም ከሌ ካንተ ጋር መሆን ፈልጋለሁ ሲል ደስ ይለናል እኮ ይሞቀናል እንዲ እንላል ሰማይና ምድር የፈጠረከው ነው አንተን ፈልጋለሁ አለ አሜን አሜን አንዳንዶች ፈልጋለሁ ስትባሉ የሚበልጧችሁ ብዙ አሉ ጳውሎስ ቆሮንቶስ ላይ የማይሆነውን ነገር ሊያሳፍር ያለምን ምናምንቴ በዚህ ዓለም ያሉት አንቱ የተባሉት ብርቶችን ሊያሳፍር ያለምን ምናምንቴ ሰዎች መረጠ ለምን ስማቸውን በስሙ ሊቀይር ታሪካቸውን በስሙ ሊቀይር ባለ ታሪክ ሊያደርጋቸው መርጦናል ጌታ ሲበረከታ እንደበሉ ተመርጫለሁ ለመመረጤ ደግሞ ሰማይ ወስኗል ተወስናችኋል አሜን አሜን እላችሁ ላይ የኢየሱስ የሚል ማተም አለባችሁ
እና በቃሉ ምን ይያልከ ነው ሰይጣን ምንም ያህል ቢዋጋችሁ የቱንም ያድግምት ቢያሰራባችሁ ደንነታችሁን መውሰድ አይችልም። በሁለት ጆሮአችሁ ስሙኝ ደግሜ ላለሁ የቱንም ያህል የሱዳንና የምናምን መተት ይሰራ እናንተ የዳናችሁበትን ደም አልፎ የተዋጃችሁበትን ቅዱስ መንፈስ አልፎ ባሪያ ሊያረጋችሁ አይችልም። አምልጻችሁታል ሰይጣንን። አንድ ያመለጠ እልልታና ጨብጨባ ለእግዚአብሔር ያምጣ። ሃሌሉያ! አምልጨዋለሁ። እግዚአብሔር መርጦ አስመልጦኛል። በማይቀለበስ ውሳኔ ላይ አንድ ውሳኔ ተላልፏል። ምን የሚል ዜጋ ነህ? ተመርጠሃል። ጩና አሜን በሉ እስቲ። በክርስቶስ ተመርጫለሁ በሉ። ድገሙና እንደገና። በጣም ትልቅ እውነት ልናገር ነው። ኦኬ። በረከት አንድ መጠራት መወሰን ከሆነ እግዚአብሔር በክርስቶስ ይባረከን። ለምን እንደው የጠራን? እግዚአብሔር መረጠን ቀጥሎስ ጠራን ወስኖ ለምን ጠራን? እንዲው ያሸበሸብክ ኑር አይደለም። እንዲው የዘመርክ ኑር አይደለም። ጎናቻለውን የመረጠ ለዓላማው ነው በሉት። ኦኬ። የመጀመሪያው ለምን መረጠን ስንል ቁጥር 4 ባካችሁ ከኔ ጋር አንብቡ። ዓለም ሳይፈጠር በሉት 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 በፊቱ በማን በማን ፊት? እሺ። በፊቱ ቅዱሳንና በሏ በሏ ነውር የሌለን በፍቅር እንድንሆን መረጠን። ምን እንድትሆን? ቅዱስ። እስቲ ቅዱስ በሉ ባካችሁ። ብዙ ሰው እዚች ላይ ጥያቄ አለው። አሁን ብዙ ሰው የሚሰራው ገና የተመረጠው ሊቀደስ ይመስለዋል። ቅዱስ እንድትሆን ሃሌሉያ ለመሆን ፕሮሰስ እንድታረጋ አይደለም። በክርስቶስ ተሰርቶ የተሰጠ ቅድስናም ይባላል። ሃሌሉያ። አሁን ምንም አይነት የጠላት ስራ ላረክስ ኢየሱስ በደሙ ቀድሷል። ደግሜ ለዋለሁ ሰይጣን ሊያረክስ አይችልም በሉት። ምክንያቱም በሰይጣን የማይረክስ ደም አንተ ላይ ሆኖ ያወራል። መጽሐፍ ቅዱስ ስለዚህ ደም ሲናገር ከአቤል ደም ይልቅ የተሻለውን ምን ይላል? ይናገራል። የኢየሱስ ደም ምንድነው የሚናገረው? መቀደስን። አሜን አሜን አሜን። መረጥኳችሁ። ለምን መረጥከን? ቅዱስ እንድትሆኑ። በማን ፊት? በእግዚአብሔር ፊት። ኦ ሃሌሉያ። እግዚአብሔር ባሪያው ቅዱስ እኮ ነው። እኔ ቅዱስ ነኝና አለ አይደል? ብሉይ ኪዳን ላይ እናንተ ምኖች ሁኑ ቅዱሳን ሁኑ። የእግዚአብሔር ባህሪ ተካፋዮች ነን ሲል መጽሐፍ ቅዱስ ኢየሱስን ከሰጠን በኋላ እግዚአብሔር ቅድስናውን በክርስቶስ አካፍሎናል። አሁን እርግጠኛ ሁኑ፣ ቅዱስ ማለት ልዩ ማለት የተለየ ማለት ነው። ቅድስና ማለት መለየት ማለት ነው። እግዚአብሔር መርጦ ከዓለም ለየን። እናንተ ለዚህ ዓለም አትመጥኑም ማለት ንግግራችሁ፣ ቋንቋችሁ፣ የባህል እሴታችሁ ሁሉ የተለየ ሆናል። ለምን? እኔ ልዩ ነኝ፣ እናንተም የተለያችሁ ትሆናላችሁ። ለቅድስና ተጠርተሃል። ሲተጠራውት ለቅድስና ነው በሉ። ድገሙ እንደገና ለመጨረሻ ጊዜ። ኦኬ። መጽሐፍ ቅዱስ ጽድቅና ቅድስናን በሁለት ነው የሚያሳየው። ጽድቅ ቅድስና ጌታ ኢየሱስ ክርስቶስ ሰርቶ የሰጠንና የጨረሰው አለ። በሰው ዓለም ውስጥ ደግሞ سنመላለስ ሰዎች ከተቀደሱበት ከተጸደቁበት በመነሳት የሚያፈሩት አለ። ዛፉ ጥሩ ከሆነ ፍሬው ጥሩ ነው። አሁን የተተከልንበት ዛፍ ቅዱስ የሚል ነው። እሱሩ ላይ ምንም ድግምታ ድግምት የለውም። ማሩዳባስ አሜን በለኝ። ግዴለም ስሩ ላይ ምንም ሁለት አይነት ምንጭ የለውም። አንድ ነው ምንጩ፣ ግንዱ አንድ ነው። ኢየሱስ አንተ ቅርንጫፍ ነህ። ቅርንጫፍ መብት ያለው ምን ማድረግ? ፍሬ ማፍራት። ከኢየሱስ ከግንዱ ጋር ካለ ፍሬህ ግድ ነው። ፍሬ ምን ይሆናል ነው ጥያቄው። ፍሬህ ሊሆን የሚገባው ቅዱስ ጎናቻለው። ካለዚያ ግን በሉት የተተከልክበትን ቼክ አርገ ጌታ ከገባህ በሉት በግድ የላችሁ ወንጌል ከገባህ ፍሬህ ቅዱስ ነው የሚሆነው። አንዳንድ ሰዎች ጸጋ ሲሰበክ የእግዚአብሔር እንደዚህ ከፌሶን ከአንድ እስከ 3 ሲሰበክ ትንሽ የሚከብዳቸው ፓርት አለ። ለምን በሉ? ከአራት በኋላ ስለማያነቡት ነው።
ከአራት በኋላ አድርጉ ነው ከተደረገልህ በኋላ አድርግ ነው አሜን አትልም አሜን በልግድ የለም ተደርጋል ቅዱስ ተደርጋል ከተባልክ በኋላ እንግዲህ ወንድሞቹ አለ ደሞ ወደ ገደለው ልምጣ መሬት ያዙ አለ ምንድነው ወደ ገደለው በተጠራችሁበት መንጠራት ተመላለሱ ቅዱስ ነህ ተብለ ባገኘህበት ዘርፈት አትበል አሜን በለኝ አሜን አሜን ቅዱስ ልብስ አልብሰ ነጭ ልብስ የለበሰ ባገኘው ላይ ዝርፍት አይልም ይጠርጋል ስለዚህ የህይወት ስታንዳርድ አለ እስከ መጨረሻ ከተከተላችሁኝ ሁለቱንም ይዘን ከፍ ብለን እንሄዳለን አሜን ፕሬዝ ጋድ ጎናቻለን እግዚአብሔር በሉት አሜን መርጦሃል ወስኖሃል የተመረጥከው ቅዱስ እንድትሆን ነው አሜን አሜን በፊቱ ቅዱሳን ትሆኑ ዘንድ እግዚአብሔር ፊት አንገታችንን ቀና አድርገን አባ ምንለው ለምንድን ነው ስራችንን ተማምነን አይደለም መስራት ከፈለክ ያንተ ስራ የመርገም ጨርቅ ነው መጽሐፍ ቅዱስ ጨርሶታል የመርገም ጨርቅህን እግዚአብሔር ፊት ይዘህ አትቁም ተሰርቶ ያለቀልህ አንተን ሲያይ ልጁን ያያል ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ብሏል እኮ ሮሜ ላይ በኋላ መጣበታለሁ አስቀድሞ ያወቃቸው እሱን እኮ እንዲመስሉ ወስኗል መርጧል ጠርቷል አክብሯል ሮሜ 8 እኮ ሚገርም ቃል ነው ወስኖ ጨርሷል ኢየሱስን ሲያይ ነው እግዚአብሔር አንተን ውቀና የሚሰጥ በፊቱ ቅዱስ የሆንከው እንዴት ነው በሰጠው በሰራው አይደለም በጸለይከው አይደለም እነዚህ ነገሮች አያስፈልጉም ማለት አይደለም ግን ቅዱስ ያደረገ ክርስቶስ ኢየሱስ ጮና አሜን በሉ እስቲ በክርስቶስ በሉ ተቀድሻለሁ ዓለም ሳይፈጠር በፊቱ ነውርና ቅዱሳን በፍቅር እንሆን ዘንድ በክርስቶስ መረጠን ዋው ምን አይነት ቃል ነው ስለዚህ የተጠራ ነው ለቅድስና ነው እዚህ ያላችሁ ሁላችሁ ሳትሰሩ ጸድቃችኋል 17 ሰው አሜን ብሏል ደግሜ ላለው ሳትሰሩ ጸድቃችኋል አምናችሁ ጸድቃችኋል አምናችሁ ተቀድሳችኋል ዓለም ሳይፈጠር ወስኖ መርጧችሁ ቅዱስ አድርጓችኋል እና አሁን ጌታን እንቀጥላለን እየተቀደስን ፍሬ ያፈራን ቅዱስ ላይ ተተክሎ ርኩስም ያፈራ የለም ፍቅር ተቀብሎ ሚጣላ የለም ካልሆነ ቼክ ነው ማድረግ ያለብህ አሜን አሜን ለመለስ ሁለተኛ ለምን ተጠራን ጎናቻሉ ለልጅነት ተጠርተሃል በሉት ኦኬ እዚው ቃል ላይ እናንብብ እስቲ ከኔ ጋር ተከተሉ በበጎ ፍቃዱ በሉ ቁጥር 5 እንደወደደ በኢየሱስ ክርስቶስ ሥራ ለርሱ ልጆች ልንሆን አስቀድሞ ወሰነን ዋው ልጆች እንድንሆን ልጆች እንድንሆን ከዚህ በኋላ ባሮች አልላችሁም ማለት ስም ተቀይሯል እውነት ነው ለመግባቢያ ባዲስ ካድ የጌታ ባሪያ እንላለን አይደል ጥሩ ነው ባሪያ ማለት የራሱ ፍቃድ የሌለው ነው ገዣችን አንድ ነው ግን የክብር ስማችን ማን ሆነ ልጅ አሜን አሜን አጥበርባሪ ነፍሰ ገዳይ የተባለው ሁሉ ልጅ ስም ተቀየረለ ሰፈር እግዚአብሔር እግዚአብሔርን ያሳጥር የሚባል ሁሉ ልክ በእግዚአብሔር መንግስቱ ሲመጣ ልጅ ያውም የክብር ልጅ ያውም ወራሽ ልጅ ያውም በእግዚአብሔር ፊት የጸደቀ ልጅ ሃሌሉያ እስ የተወደደ ልጅ በሉ ባካቸው መጽሐፍ ቅዱስ እንደተወደዱ ልጆች ይላል እኮ ከልጅም መካከለ የተወደደ ልጆች ነን ልጆች ናችሁ ባሮች አይደላችሁ ልጆች ከሆናችሁ ደግሞ የክብር ወራሾች ናችሁ እስቲ ተጠርቻለሁ በሉ ተመርጫለሁ ለቅድስና ተጠርቻለሁ ለልጅነት ተጠርቻለሁ በቃ ራሳችሁን ልቀቁ ልጅ ነህ አሜን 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 ሶስተኛ የተጠራንበት ቶሎ ቶሎ ብዬ መሄድ እፈልጋለሁ ቁጥር 6 ላይ በውድ ልጅም እንደ ጸጋው ባለ ጠግነት መጠን በደሙ በተደረገ ቤዛነታችንን አገኘን ሃሌሉያ ቁጥር 6 ከፍል በል እንደገና በውድ ልጅ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄንን አደረገ ለምንድነው የዳንከው ለምንድነው የተመረጥከው ቅዱስ ልጅ እንድትሆን ቀጥሎስ የጸጋው ክብር ይመሰገን ዘንድ አቤት እግዚአብሔር ይባል ዘንድ እሱን መረጠ አረ ቸር ነው አንዳንዶቻችሁ እንደዚህ ናችሁ እኮ ጴንጤ ሆነ ወይ ጌታ አያልቅበት አሳዳጁን ጳውሎስን ቤተክርስቲያን ያቃጠለው ወይ ጉድ የጸጋው ክብር ይመሰገን ዘንድ ያንተ ጡንቻ እንዲታይ አይደለም አቤት እሱ እንዲባል
ሃሌሉያ የዳንከው አንተ ላይ የሚያወራ የእግዚአብሔር የደነነ ስራ ኢየሱስን ያስመሰግን ዘንድ ካጥያተኞች ዋና ነበርኳል ጳውሎስ ቤተክርስቲያን አሳደድ ነበርአለ ጽድቅ ማይገባኝ ነበርኳል ይሄንን አንስቶ ነው ልጅ ያደረገኛል ለምን የጸጋው ክብር ይመሰገን ዘንድ ብራዘር የራስን ጽድቅ አታቆም እና ለምን ካልከ የጸጋው ክብር ይመሰገን ዘንድ አቤት እሱ እኮ ስለሚጸልይ ነው እንድትባል አይደለም እግዚአብሔር ቸር ነው እግዚአብሔር ፍቅር ነው እግዚአብሔር ሰውን አይጥልም ይባል ዘንድ እግዚአብሔር ሁሉን ይወዳል ይባል ዘንድ ተመርጣል የጸጋው ክብር እንዲያው ይመሰገን ዘንድ ታዲያ እኔ ተባረክ ያለው ያላልኩ ማን ይበል ዛሬ ቋንቋቸው ይቀየራል ይሄንን ወር ሙሉ ቋንቋቸው ይቀየራል ምን ይባላል ጌታ ሆይ ባርከኝ ብቻ አይደለም ተባረክ ያለው ተባረክ ያለሁኝ በሰማዩ ስፍራ ክርስቶስ ኢየሱስ በሰራልኝ ስራ የተጻፈልኝን አመኛለሁ እኔ እንዲህ ነው የሚሆነው የቀረው ዘመኔ የኔ ነገር የኔ ነገር እርግጠኛ ናችሁ ይሄ የጊዜው መዝሙር ነው ተበዛላችሁ ተበዛላችሁ ለምን እግዚአብሔር ባርኳችኋል በት በሰማያዊ ስፍራ በምን በመንፈሳዊ በረከት ሁሉ ባርኳችኋል ይሄን በረከት እየዘረዘረ ነው የመጀመሪያ በረከታችን መጠራት ነው መወሰን ነው ለካይ በረከት ነው ስለዚህ እናመስግን ወርሺፕ እናርገ እግዚአብሔርን ከመናለክስበት ይልቅ ብዙ ምን ዘምርበት ጉዳይ አለ መመረጥ የሚባለው ነገር ምንም የዞር ነው ተራራ የለም የወጣ ነው ተራራ የለም እንዲሁ በጸጋ ሮሜ 8 እንስቲ አውጡ ሃሌሉያ ቀጥሎ ሁለተኛውን በረከት ወይም ወርስ ነግራችኋለሁ ከመጸለያችን በፊት ሮሜ 8 ቁጥር 28 በተለይ ቁጥር 29 ከኔ ጋር እናንብበው እየተከተላችሁ አንብቡ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን ወይ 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 ምን ያላቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው ከመጥራት በፊት ውሳኔ ብያቸዋለሁ ጠራቸው ሃሌሉያ የጠራቸውን ደግሞ እነዚህን አጸደቃቸው ቀደሳቸው ወሰነ ጠራ አጸደቀ መጨረሻስ ምን አረጋቸው ያጸደቃቸውን እነዚህን ደግሞ አከበራቸው ዋይ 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 ይሄ ሲገባችሁ ቀናት ላላችሁ መጠራት መወሰን መጠራት መጽደቅ መክበር እነዚህን አራቱን እስቲ በእነዚህ ሳምንታት ፕሊስ አጥሯቸው ተወስኛለሁ ተጠርቻለሁ ተመርጫለሁ ጸድቄያለሁ የመጨረሻ ምንድነው አክብሮኛል ሲያከብር ሰው ቦታ አይደል የሚሰጠህ እግዚአብሔር አከበረ ቦታ ሰጠየት አብቀኝ ራሱ ጋር ያንተ this is your place አለ አሜን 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 ወናቻለን በጀመው ምነ በሰማይ ምነ ብሎት አሜን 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 ማን ነው ዋካቹ ጮ አሜን ያለ ይሄ ነገር ውስጣቹ በጣም እንዲገባ ፈልጋለሁ በሁለት ዓለም ላይ አክሰስ ምናረግ ግሩም ሰዎች ነን ጀሞነን አዎ በዚህ ቅዝበት ደሞ ሄቨንን በሰማይ በእግዚአብሔር አብቀኝ ቁጭ ብለናል ፖዚሽናሊ እግዚአብሔር እዛ ስፍራ ሰጥቶናል ስለዚህ ሰይጣን ሊፈልግ ቢሞክር አድራሻ ሰማይ ስለሆነ አያገኘም ልባርካችሁ ጆቻችሁን አንሱ ከዚህ በኋላ የናንተ አድራሻ ከፍታ ብቻ ሆነዋል ሰይጣን በማያገኛችሁ ልክ እግዚአብሔር ከፍ አድርጓችኋል እናንተ የተመረጣችሁ ናችሁ እናንተን የሚያስቆም ምንም ነገር አይኖርም አንድ ያመነ ሰው ተመርጫለሁ ይበል ሃሌሉያ ተወሰናችኋል ይሄን እናንተ በደንብ አድርጋችሁ አጥኑ ሁለተኛው ለናገር እሺ ስለ በረከቱ ያወራው ነው ኤፌሶን ላይ ንጉሱ ኢየሱስ ይባረክ ቁጥር 11 ላይ ለካ ይሄ በረከት ደግሞ ርስት ምን ኖርስበት ነው እስቲ ርስት ምን ኖርስበት ነው በሉ አዎ ተባርከሃል አዎ ምንድነው በረከት መጠራት መወሰን መጽደቅ ይሄ ትልቅ በረከት ነው ቀጥሎሳ ርስት መውረስ ቁጥር 11 በጌታ በኢየሱስ ስም አነባለሁ እንደ ፍቃዱ ምክር ሁሉን የሚሰራ እንደ ሐሳቡ አስቀድሞ የወሰነንን በክርስቶስ ደግሞ ርስት ተቀበልን
አስቀድሞ ምን ያለንን የወሰነንን በክርስቶስ ምን አለን ርስት ሰጠን። ስለዚህ ርስት ሲናገር ያባት ነው መሬት ነው ቤት ነው ፋብሪካ ነው ስንል ይወርድና ከሰማይ የመጣው ርስት ይላል መንፈስ ቅዱስ። ዋው! መንፈስ ቅዱስን ርስት አድርጎ ሰጥቷል። የተስፋው ማያጃ አድርጎ ሰጥቷል። እንደውም ማተም አድርጎ ላይ ላይ አስቀምጦታል። ወናቻለውን ተባርከሃል በሉት። የተባረከው ልብስ የቀየርክ ቀን አይደለም። እቁብ ሰብስበ መኪና የገዛ ቀን አይደለም። ይሄንን ማንንም አያረጋው ያደርጋዋል። ማንንም ማያገኘው ግን ምንድነው ካልከኝ ሆሊ ስፒሪት ማያ በክርስቶስ ካመነ ውጪ ኤክሰርሳይዝ ማይደረግ በገንዘብ ማይመጣ መንፈስ ቅዱስ ዋያያያያያ ጮና ባካቹ መንፈስ ቅዱስ በሉስቲ። ይሄ መንፈስ ቅዱስ ርስታችን መያዣ ነው። የሰማይ ርስት እንደተቀበልን እንደታወቃችሁ እንደዳናችሁ እንደታወቃችሁ የእግዚአብሔር ልጅ እንደሆንኩ እንደዳንኩኝ እግዚአብሔር ርስትና ቀብድ ሰጠኝ። ያ ርስት መንፈስ ቅዱስ ይባላል። መሬት ሆነ ኦሬዲ የሰማይ ተቀብለሃል። አንድ ያመነሰው ተቀብያለሁ ይበል ርስቴን ተቀብያለሁ። ملكቱ ምንድነው? መንፈስ ቅዱስ። ለዚህ ነው ያ መንፈስ ለመንፈሳችን ይመስከራል። የእግዚአብሔር መንፈስ ለመንፈሳችን ይመስከራል። ድናሃልኩ ተቀድሳል። አይመጥንም። አትወረድ። እታች ታች አትበል። ንስር በላይ ነው የሚበረው። ጆፍ ያሞር አይደለም። የመንደር በራሪ አይደለም። አንተ you are eagle eagle ማለት በከፍታ ነው የሚሄደው። ውስጥ ያለው መንፈስ ይመስከራል። ከሚያለክሰው ጋር አታለክስም። ወየው ከሚለው ጋር ወየው አትልም። ከሚሰርቀው ጋር አትሰርቅም። ለምን? ውስጥህ የእግዚአብሔር መንፈስ አለ። ጎናቻለውን መንፈስ ቅዱስን ተቀበልሃል። ቀብድህ ነው በሉት። ተባርከናል። ይሄ ሲገባን ነው መባረካችን። ሆሊ ስፒሪት አጠገባችሁ ያለ ባዶነት አይሰማችሁ። እንዴት መንፈሱን አለ ሳምንት ነግራችኋለሁ። እንዴት መንፈሱን አብልጦ አይሰጣችሁ? እናንተ ክፎይ ስትሆኑ ለልጆቻችሁ መልካም ከሰጣችሁ እግዚአብሔር የመጨረሻ ስጦታው እኮ መንፈስ ቅዱስ ነው። ለመረጣቸው ሰዎች እንካቹ ያለው ያፈሰሰው መንፈስ ቅዱስ ውስጥ ያለ ይመረኛል። ውስጥ ያለ ያስተምረኛል። ውስጥ ያለ ከክርስቶስ ወስዶ ያስታውሰኛል። ውስጥ ያለ አቅም ይሰጠኛል። ይሄን መንፈስ ቅዱስ በረከታችሁ ነው ኤክሰርሳይዝ አድርጉት። እናንተ የተባረካችሁ ናችሁ። የተባረካችሁት በመንፈሳዊ ነገር ነው። ያ መንፈሳዊ ነገር መጠራታችሁ ነው መቀደሳችሁ ነው። እሱ ብቻ አይደለም ርስት ተቀበላችኋል። ርስታችሁ ደግሞ እጃችሁ ላይ አለ። ምን አለ እጄ ላይ አልዳሰሰው መንፈስ ቅዱስ አለ። ስትደክም የሚያበረታ ግራ ስትጋባ አይዞ የሚል አሜን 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 ጨለማ ሲመጣ ብርሃን የሚሰጥ ሰልፉን የሚበትንል ግራ ሲገባ ምሪት የሚሆን በእግዚአብሔር መንፈስ የሚመሩ እነዚህ እግዚአብሔር ልጆች ናቸው። ልጅነታችን የተረጋገጠው መኪና የነዳን ቀን ሳይሆን መንፈስ የመራን ቀን ነው። አያያያያ አንድ አማና ልጅ ላይ ብሎ ይጮባካቸው መንፈሱ ውስጥ ያለ በሎ። ለዚህ ቆን አባ አባት ብለን የምንጮበትን የልጅነትን መንፈስ ውስጣችን ከቷል። ሁ መንፈስ ቅዱስ ግሩም ማህተም ግሩም አስተማሪ። ስለዚህ ተባረክ ያለው እስቲ ተባረክ ያለው በሎ። ጣላቴ ሆይ ስማ እግዚአብሔር ለበረከት ጠርቶኛል። ተባረክ ያለው ተመርጫለሁ ልጅ ሆኛለሁ ሪስቶርሻለሁ። በረከታችሁን መቁጠር ከጀመራችሁ አያልቅም። እስቲ ስለምድራዊ ነገር ቁጠሩ ይሰለቻችኋል። በእውነት እኮ ነው ማለት ሁሉ ነገር ጅማሬው ከመንፈስ ዓለም ነው። እሱን ከያዛችሁ በኋላ ቁስ ዓለም ላይ ገዢ መሆን ትችላላችሁ። ብዙ ሰው ግን ቁስ ዓለም ላይ ነው የሚታገለው። ይለፋል ይጥራል ጥሩ ነው የሰራን እግዚአብሔር ይባርካል። ግን መጀመሪያ እምትሰራው እምትለፋው ከፖዚሽን ተነስተ ነው። አሜን አሜን። ልጅ ስለሆንክ መንፈስ ውስጥ ስላለ ስለተሰራለ ቅዱስ ስለሆንክ አሜን አሜን አሜን። ቅድስናን ጽድቅን መስራት ይገባል። አዎ ይሄ ምን ሰራው ጽድቅ ግን ክርስቶስን የሚሰራው የሚተካ አይደለም። ደንነትን ወደኛ የሚያመጣ አይደለም። የዳነ ሰው የሚሰራው የዳነ ሰው የሚያፈራው እሱን ግዴታህ ነው ማይጠየቅ ነው። ስለምመለስበት እዚህ ጋር ቆያለሁ ግን ጸድቀናል።
ሲጸድቅ ያለው በሉ ድገሙ ጸድቅ ያለው በሉ አሜን አሜን ሰርቶልኛል የሚል ፕሪንሲፕል ውስጥ ካልገባችሁ ታጋይ ነው የምትሆኑት እግዚአብሔር ቸርቶ ጨርሶታል